مسكنا يقول لا لا ولد لما نفس قدوس عهنا زواتر لزل عالمو آمين. شرنا توزي هنا أملاك عندك أيهن ساعات ينجزي لني كهلو لما نس أقل قايو سلفكد اللي لكن أنا أملاكي لكدسو لنقصو لإزيابهر كرمس قانان أكار بالو يتمسكنا يهون يزي ما نقرأ يهون اللينيم فزي ما لجمر هالي هالي لسانة طبب كما عمر زنبب قاله يا عزم اكزيو كست ليتا اكزيو هقالم يتا كريستيان كلو زيجيس ومزع حابي حاي سامو اسم مفكاري تنقد ملكام قدم أهون بس يما يالكوت هالي هالليلويا ترقمي الله شوالو قدم يا زيابهر نو بسولوت نو يلمن كوت يسولوت زيمانو زيمانو يمي بالو مكراب بمي بالو يبيتا كريستيانا جن يابي يسوم سامنت يسينيو طوات زيما أبوني مبالو زيما نو نا زيابي هري هابني لسانة طبب نو يالكوت طببي ملابت يرقك يامار يسمر لسوهج يميتم لمي سموت سوهج دسيم ياسين عندبت ستايني نو يالكوت بسلوت لنان تنديك باتشونو يالكوتن اندتاوكوت عندبت نسوها عندبت حكيتي للبت نكفيتاي للبت كريم ماسين يمي بارك يمي اكبرنجي يمي اوارد كفو حساب يمي امت عندبت ستايني لسانة كما عامر زينب يمن ناقرون انداوكو لنرسو ما السمات بجاس ايهون ان يمن دسماو يمن ناقرون اندتكم بات تناقريو تزرتون دايكار زرون دايهون ودنهم تملسو يمي باركين يمي تكمين يمي اكبرين انديهون كما عامر زينب قالي اعصمك زيوه يمن ناقرون قال النسوس امتوت ان يتناقريو عدام اتشو بيتشان دايكار انتم مادمتونا الرمات ستاونو يقدلون ملاو يتأممون اكناو يتزابون استكاكلو قالي اعصمك زيوه ادمتين مالت انتم ادمتين زيابير كادمتو زيابير كتبكا اليوم كفون دار الناكر ان انتم بتتعمم ملكون دار السمو يادر قال مالت زيابير بمكاكلة جنكال يعننو يالهود قصة ليتا ايزيو عبيتو املاكي هوي يبيتا كريستيان هق قلت اللين يبيتا كريستيان هقوا مانو يبيتا كريستيان هق مانو ها؟ مانو يبيتا كريستيان هق؟
የእግዚአብሔር ቃል ነው ቅዱስ መጽሐፍ ነው የቤተ ክርስቲያንን ህግ ግለጥልኝ ህግ አለ ቤተ ክርስቲያን የቤተ ክርስቲያንን ህግ የቤተ ክርስቲያንን ጥበብ የቤተ ክርስቲያንን ዕውቀት የቤተ ክርስቲያንን አሳብ ለኔ ለባሪያ ግለጥልኝ አሳውቀኝ አስተምረኝ ሁሉ ዘጌሰ ወመጻ ሀቢሃ እየጻሙ ወደ ቤተ ክርስቲያን በእንግድነት የመጣ ለማረፍ የመጣ ለመደሰት የመጣ ሰላም ለማግኘት የመጣ ለበጎ ነገር የመጣ ወደ ቤተ ክርስቲያን የመጣ ማንኛው በእንግድነት የቀረበ ሰው ሁሉ ቤተ ክርስቲያን ተቀብላ ታስተናግደዋለች። ምክንያቱስ እስመ መፍቀር ይተነግድ እንግዳ ወዳድናትና ወደ እሷ የሚመጡትን እንግዶች ለመቀበል ትጉናትና እንደ ባለሙያ ሴት ማለት እንደ ባለሙያና እንደ ደግ ሴት ደጋግ ሴቶች ባለሙያ ሴቶች ይሆኑ እንደሆነ እንግዳ መጣ ሲሏቸው ደስ ይላቸዋል። ለምን? ሙያቸው የተሟላ ስለሆነ ጓዳቸው ሙሉ ስለሆነ አያፍሩም አይፈሩም። ቤተክርስቲያንም እንደሱ ናት። እንግዳ ወዳድናት እንግዳ ሲመጣ የቃሉን በረከት ታስተቀፋለች ለንስሐታ በቃለች ጓዳዋ ሲገቡ ደግሞ ስጋውን ደሙን አዘጋጅታ ታቀርባለች። እንግዳ ወዳድ ቤተክርስቲያን ባለሙያ ቤተክርስቲያን ስንዱ ቤተክርስቲያን ዝግጁ ቤተክርስቲያን ሁሉ ያላት የሞላት ቤተክርስቲያን ይህንን ስንዱነት ይህንን ሙያ ይህንን ክብር ይህንን ጸጋ ያገኘችው ከማን ነው ያልን እንደሆነ ርእሷ ከሆነው ከመድኃኔ ዓለም ኢየሱስ ክርስቶስ የተቀበለችው ርእስ ያለው ሁሉ ቤቱ የሞላ ነው። እናቶቻችን ደጋጎች የሚሆኑት ቤታቸው የሚሞላው በውጭ ወንዶቹ ያለውን አሟልተው አስተካክለው ሲያቀርቡላቸው ራስ ናቸውና ቤቱን የሞሉት እንደሆነ እናቶችም እጃቸው ሙሉ ይሆናል ማለት ነው። አይደለም አይደለም? አዎ ይሞላል። ርእስ የሌለው ሰውነት ሰውነት አይባልም። ከዚህ በላይ ባይኖር ይኖራል እንዴ ሰውነት? አዎ ከዚህ በላይ ያስፈልጋል። ርእስ ርእስ ማን ነው? ኢየሱስ ክርስቶስ የቤተ ክርስቲያን ርእስ የቤተ ክርስቲያን ርእስ ኢየሱስ ክርስቶስ። እሱ ስላላት በእሱ ታንጻ ስለምትኖር በእሱ ተመስርታ ስለምትኖር ሁሉ አላት ሁሉ ሞልቷታል ማለት ነው። ያ ኢየሱስ ክርስቶስ እንዲያል ራሷ የሆነው ኢየሱስ ክርስቶስ የቤተ ክርስቲያን ራስ የሆነው ኢየሱስ ክርስቶስ እንዲያል አንተ ሙሰ ንበሩ ሀገረ ኢየሩሳሌም እስከ ተለብሱ ኃይለ ማርያም አላቸው ደቀ መዛሙርቱ። 3 ዓመት ከሶስት ወር ከሱ ጋራ በዋለበት ውለው ባደረበት አድረው ቅዱስ ቃሉን እየሰሙ ጣዕሙን እያደነቁ እንደተባለው አንከሩ ምሮቶ ሞገ ሰቃሎ ወጣይመ ነገሩ ወሳእሳ አፉ ብፁዓን ገባርያነ ሰላም እለሎሙ ይምህርዎሙ መልካም የሚያደርጉ ሰላም የሚሰሩ እርቅ የሚያወርዱ ቅዱሳን የሆኑ በእግዚአብሔር ፊት የእግዚአብሔር ልጆች ይባላሉ የሚለውን ቃሉን እያደነቁ ሞገሰ ቃሉ በስልጣን ስለሚያስተምራቸው እስመ ከመ መኮንን ይምህርዎሙ ዋኮ ከመጽሐፍቶሙ እንደ ባለ ስልጣን እንደ አዛዥ እንደ ናዛዥ ያስተምራቸው ነበር እንጂ እንደ ታች ሰራተኛ እንደ አገልጋይ እንደ ደቀ መዝሙር እንደ ተማሪ እንደ ጀማሪ አልነበረምና የሚነግራቸው አንከሩ ምህሮቶ ቃሉን ያደንቁት ነበር። ወሳይሳ አፉ ካንደበቱ ማርጠብ የሚመስል አንዳንድ ሰው ሲናገር እይ ከሌንደር ሲያምርበት ከከንፈሩ ማርጠብ ይላል ይባላል። አው ይደነቃል። እንደሱ
አንከሩ ምህሮቶ አው ይያደነቁት ከርሱ ጋራ ያን ያህል ጊዜ 3 አመት ከ3ቶ አብረውት ቆይተው ለነበሩት ደቀ መዛሙርቱ በእለተ እርገት ከነርሱ ተለይቶ ወደ ላይ ከፍ ከፍ ሲል ልጆች ወዳጆች ልጆች ብያቸዋለሁ ወዳጆች ብያቸዋለሁ እናንተ ከኃጢአት የተለያችሁ ከኃጢአት የነጻችሁ ስለሆናችሁ መንፈስ ቅዱስን እንድትቀበሉ ጸጋ መንፈስ ቅዱስ እንዲያድርባችሁ እኔ በነገርኳችሁ እኔ በሰጠኋችሁ ቦታ በኢየሩሳሌም ከተማ ባስቀመጥኳችሁ ቦታ በዚያው ጠብቁኝ እንዳትንቀሳቀሱ እስከ መቼ ኃይልን እስከምትለብሱ ድረስ አዎ ኃይል ማን ነው መንፈስ ቅዱስ ኃይለ መንፈስ ቅዱስን እስከምታገኙ ኃይለ መንፈስ ቅዱስን እስከምትለብሱ ድረስ ቆዩ እንዳትነቃነቁ ክብር ለማግኘት ጸጋ ለማግኘት ሞገስ ለማግኘት ባሉበት መቆየት ወዲያ ወዲህ ወደ ቀኝ ወደ ግራ ወደ ላይ ወደ ታች ቢሮጡት አይገኝም ባሉበት ቆሞ ባሉበት ሆኖ እግዚአብሔርን የጠየቁ እንደሆነ ይገኛል አባቶቻችን እንደሚሉት አትሩት አትሩት አንጋጣው ባለህበት ቦታ ሆነ አትሩት አንከመሮጥ በፊት አንጋጥ ሩጫዬን ባርክልኝ ምልህ እንጂ ቆመና ሜዳሊያ ታገኛለህ አይደል ቆመ ሜዳሊያ የለም